ለሰላሳ ቀናት በጾም በጸሎት በመትጋት ከፈጣሪው ምህረትን ሰላምንና አንድነትን በመጠየቅ ያሳለፈው ህዝብ ሙስሊሙ የረመዳን ወር መጠናቀቅን ተከትሎ 1443ኛውን ኢድ አልፈጥር በዓል በአዲስ አበባ በድምቀት አክብሯል። አላሁ አክበር አላሁ አክበር ወጅልብ ሐትፋናራውም ለይላ አላሁ አክበር አላሁ አክበር። በዓሉ በድምቀት እየተከበረ ባለበት ወቅትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዲስ አበባ ስታዲየም በመገኘት የበዓሉን ስሜት ከምዕመኑ ጠይቋል። የትኛውም ሃይማኖት ሰላምና ፍቅርን የሚሰበክ በመሆኑ ሰሞነኛ የሃይማኖት አስተምህሮን ያልተከተሉ አካሄዶች እና ግጭቶች ሊታረሙ እንደሚገባ ነው የበዓሉ ተሳታፊዎች የጠቆሙት። ኢትዮጵያችን እርስ በራሳቸው ተከባብሮ በጋራ አንዱን አንዱ የአንዱን ሃይማኖት እያከበረ በጋራ የሚኖር ስለሆነ ምንም የሚመጣው ነገር የለውም። የሚያስተላልፎ ከዚህ ድርጊት ወደዚህ አይነት የሚገቡ ከዚህ ድርጊት ቢታቀቡ ደስ ይለኛል። ከዚህ በፊት ስንት ምን ያክል ታሪክ እንዳሳለፉ ስለሚያውቁት በዛው ባሳለፍነው ታሪክ መቀጠል አለብን እንጂ የውጭ ኃይሎችን እና ሌሎችን ጠባብ አመለካከት ያላቸውን ተከትለን እንደዚህ አይነት ነገር እርስ በራሳችን የምንናውቀርበትን ጊዜም የለም ሰዓቱም የለም። የአሁኑ ትውልድም አይቀበልም። ኢድ አልፈጥር በዓል በሰላምና ደስ ብሎን እያከበርን ነው። ህዝበ ሙስሊሙም እንደሚታወቀው የፍቅር የአንድነትና የሰላም ምልክት ነው። ይህንንም እሴቱን ትላንት በረመዳን ጾም ወቅት ሲያደርግ የነበረውን የመልካምነት ተግባር ነገም የአገርን ሰላም በመጠበቅ ማሳለፍና ማስቀጠል አለበት ብዬ አምናለሁ። ከኢድ እስከ ኢድ ጥሪን ተከትሎ የኢድ አልፈጥር በዓልን በአዲስ አበባ ለማክበር የተገኙ በርካታ ኢትዮጵያን ወደ ሀገር እንደገቡ የሚናገሩት የበዓሉ ተሳታፊ የነበሩት ኡስታዝ ጀማል በሽርና ኡስታዝ ካሚል ሸምሱ ባዩት የመከባበርና የመደጋገፍ ተግባር መደሰታቸውን ገልጸው የዲያስፖራው ማህበረሰብ ይህንን በጎ እሴት ለሌላ ዓለም የማንጸባረቅና ለተለያዩ ማህበራዊና ኢኮኖሚያዊ መስተጋብሮች እድሎች የሚያገኝበት መሆኑንም ጠቁመዋል። የአሁኑ ዒድ በተለይ ለእኔ ለየት ይላል። ምክንያቱም ከአስር ዓመት በኋላ አሁን እዚህ ቦታ ላይ ማክበሬ ነው። የተለየ አይነት ሰዎች የመከባበር እርስ በርስ የመደጋገፍና አንድ ላይ አብሮነታችንን የሚያሳይ አይነት ዒድ ነው እያየሁ ያለሁት። እነዚህ ዲያስፖራ ወንድሞቻችን ወደ ኢትዮጵያ በመጡበት ሰዓት ላይ በፖለቲካው ላይም የራሳቸው አሻራ ያሳርፋሉ። ምን ማለት ነው? ይሄ እዚህ መጥቶ ሰላሙን፣ የህዝቡን ፍቅር፣ አንድነት ተግባብቶ ተከባብሮ መኖሩን ወደ ሌላው ዓለም ይዞ ሲሄዱ ኢትዮጵያ የጭቅጭቅ፣ የችግር፣ የጦርነት ሀገር እንደሆነች የሚያስቡ ሰዎችን ያ ነገርን የሚያጠፋ ይሆናል። በተጨማሪም በኢንቨስትመንት ላይም እንደዚሁ ያሉ አማራጮችን መጥቶ በአይናቸው ያሉ ኢትዮጵያውያን ራሳቸውን ወደ ኋላ መለስ ብለው በማየት በተለይም በሃይማኖቶች መካከል ስለነበረው ትስስር ከታሪካቸው ሊማሩ ይገባል ያሉት ኡስታዝ ጀማል በሽር ዛሬም ይሁን ነገ የሃይማኖት አስተምህሮቶቻችንን በመከተል ለሀገር ሰላም የበኩላችንን ልንወጣ ይገባል የሚል መልእክትን አስተላልፈዋል። እርስ በርሳችን የምንነቃቀፍበት እርስ በርሳችን እስከ መገዳደል ቢደርስ የሆነ ነገር በኢትዮጵያ ፈጽሞ አስነዋሪ ተግባር ነው። የዚህን አይነት አጀንዳ ይዘው የሚንቀሳቀሱ በፖለቲካውም ይሁን በዘረኝነቱም ይሁን በሌላው የተበከሉ ካልሆኑ በስተቀረ ሃይማኖተኛ ሊሆኑ አይችሉም። ስለዚህ እኛን የሚያምርብን አብሮ መስራት፣ አብሮ መኖር፣ መከባበር በኮመን አጀንዳ ላይ ልክ እኛ በምንሰራው ላይ በአባይ ጉዳይ ላይ በሌሎችም ጉዳዮች ላይ የጋራ የሆነ ነገሮች ላይ በጋራ መስራት። በአዲስ አበባ በተከበረው የኢድ አልፈጥር በዓል በርካታ ዲያስፖራዎች ተሳታፊ ነበሩ። አላሁ አክበር አላሁ አክበር ወቀዝሪዑ ዘርዓ ሙንተሸራ አላሁ አክበር አላሁ